ትግራይ የአፍሪካ ጓንታናሞ ቤይ ሆናለች። የኩባው ጓንታናሞ ቤይ የመላ ዓለም አሸባሪነት ተብሎ በአሜሪካ እይታ ውስጥ የገባ በማንም ውስጥ የገባ የሚታሰርበት ዓለም አቀፍ እስር ቤት ትምህርት ቤት ዩኒቨርሲቲ የአገልግሎት ተቋማት ሆቴሎች እነዚህ በሙሉ እስር ቤት ሆኗል። ኢትዮጵያን መንግስት ይደግፋል የአብይን መንግስት ይደግፋል ብለው የሚያስቡት የሚያስሩበት ነው። ሁለተኛው ለአቅመ አዳም እና ሔዋን ያልደረሱ ልጆች ወደ ሌላ አካባቢ ሾልኮ እንዳይወጡ የሚያደርጉበት እና ወደ ጦርነት በሄዱ ቁጥር አንዱ ዲቪዥን አንዱ ብርጌድ አንዱ የሞቶ አንዱ የሻምበል አንዱ የሻለቃ ባለቀ ቁጥር ይሄኛውን አውጥተን የምታስገባበት ነው። ይሄ አካሄድ ምን ያሳየናል የሚባል በዚህ ወቅት ሊፈጥሯት ያሰቧት ትግራይ ለብቻቸው የሚፈነጩበት የህዝብ እስር ቤት የባርነት ቀንበር የተጫነባት ትግራይ ለመመስረት ካልሆነ በስተቀር ትላንትና በእጃቸው ያለ ያልረዱት ህዝብ አሁን በጦርነት እና እርስ በራሱ ደግሞ ተጋጭቷል። የነሱ ደጋፊዎች የሚገድሏቸው ሰዎች አሉ። ነጻ ግድያ ነው ያለው ትግራይ ውስጥ ነጻ ግድያ። ስለዚህ ህግ የለም፣ አናርኪ ሰፍኗል፣ ስርዓተ አልበኝነት ሰፍኗል እና ይሄ ለኔ ቅዠት ነው።